በመብራት የሚሰራ ማለ ይሆን እንደምታውቁ ይሄ በመብራት የሚሰራ ነው። እሱን አንተ እኔ እንደነገርከው አንተ ዛውነ በስ እና ይሄ በመብራት የሚሰራ ነው። ስንት ነው ዋጋው? መጨረሻ የሚሸጠው ብቻ ነው። 3200 3200 መጨረሻ ነው። ይሄ 3200 ብር ነው በመብራት የሚሰራ ነው ማለት ነው። ይሄ ማለት ነው አልሙኒየም ነው። ሶስት ሺህ ስምንት ይሄ እንደው እቃቸው ይለያል ማለት ነው። እንደ እቃቸው ይለያል። አልሙኒየም ማለት በቃ ምርጥ ነው የተሻለ ማለት ነው። እና ሁሉም እንደ ዋጋቸው እንደ እቃቸው ይለያል። 3800 ይሄ ዋጋ 3800 ባህላ ባክተማ ማለት ነው። እና አሁን እሰውነ በደንብ አሳየ ከስድስት አንድ ሺህ ስድስት መቶ ብር ማለት ነው። ይሄ ምላጭ በአዲስ እንትን የሚሰራ ነው፣ በእንጨት ማለት ነው። እዚህ ጋር መቀጣጠል ምናምን ማለት ነው። ባህላባ ቡሊቶ 1600 ነው፣ በእንጨት የሚሰራ ማለት ነው። ወራ እንጨት የሚጠቀሙ ማለት ነው። እና ገበ አጋጣሚ ያለው ሁሉ ነገር አሳያቸዋል ማለት ነው። ይሄ ደግሞ ድስት ማስቀመጫ ነው። ድስት ምናምን አሳያቸው። እዚህ ጋር ድስት ምናምን ማስቀመጥ ትችላላችሁ። ሳምቡሳ ምናምን ጥብስ ጥብስ ማድረግ ትችላላችሁ። እንጨት ይቆጥባቸዋል ማለት ነው። እዚህ ጋር እና ሌላ ነገር ደግሞ ይሄ በማብራት እንሰራ ነው። ሁለቱም በማብራት አንዱ በቡታጋዝ በማብራት እንሰራለን። በቡታጋዝ ሸክላውን አንሳት። ሁለት ስቶቭ፣ ሁለት ኤሌክትሪክ እና አንድ የቡታጋዝ ቦታ የጋዝ የምሰራ። ስንት ነው ዋጋው? 3800 3800 በማብራትም ይሰራል፣ በማብራትም በጋዝም የምሰራ ይሰራል። እና እንደ ፈለጋችሁ ይሰራል። እዚህ ደግሞ እቃ ማስቀመጫ አለ፣ ሳጥን አለ እዚህ ጋር እንደምታዩት። እና እታች ደግሞ ፈለጋችሁ እቃ ማስቀመጥ ትችላላችሁ፣ እላይ ደግሞ መጠቀም ትችላላችሁ። እና ሀላባችን ይሄን ይመስላል። ሁሉ ነገር አለ እኮ በደንብ። እና የፈለጋችሁን ነገር አለ አለ ወይ የለም የምትሉኝ፣ ይኸው ሚጣዶች ሞልቷል ማለት ነው። ዲፎ ዳቦ የዲፎ ዳቦ ነው እሱ። ይሄ ደግሞ የዲፎ ዳቦ ነው፣ የኬክ ምናምን ትልቅ ዲፎ ዳቦ በዚህ መስራት የማብራት ነው። የእንጨት የማብራት ነው። የማብራት ኬክ በትንሹ መስራት ይችላሉ ማለት ነው። ይሄ በደረጃ አለው። ዳቦ በሚሰሩት በሚፈልጉት መጠን መስራት መጋገር ትችላላችሁ በማብራት ነው ማለት ነው። ይሄ ስንት አለው? 3 አለው። የውጭን ምርት በአገር ውስጥ የተተከለ የውጭ ምርት ነው። እና ስንት ነው? የውጭን ምርት በአገር ውስጥ የተተከለ ነው። በእኛ ባላባ ልጆች ለባለማ የተሰራ ማሻአላ። በጣም መደነቅ አለባችሁ እናንተ ሰርታችሁ ነው። በጣም ምርጥ ነው። ስንት ነው ዋጋው? ይሄ 5700 ብር የዳቦ ማለት ነው። በማብራት ነው የሚሰራው? በማብራት ነው የሚሰራው።
ሶስት እንትን አላቸው። በፈለጋችሁት መጠን ትንሽ ዳቦ ከፈለጋችሁ በትንሿ፣ መካከለኛ ከፈለጋችሁ በመሃሉ፣ ትልቅ ከፈለጋችሁ ደግሞ በትልቁ በዚህ ትሰራላችሁ ማለት ነው። እንደማራጫችሁ ነው ማለት ነው። እና ማሻአላ ማሻአላ በጣም ደስ ይላል። አለ ለካ ሁሉ ነገር የዳቦ መጋገሪያ ነው፣ በመብራት ነው የሚሰራው። እንጀራ ምጣድ አለ ወይ ያላችሁ፣ ሁሉም ነገር አለ። በእንጨት በእሳት የምትጠቀሙት 1600 ብር ነው። ኤሌክትሪክ ደግሞ 3200 አለ፣ 3800 አለ። እሱ እንደ አይነቱ ነው ማለት ነው። ምርቱ ይለያል። አልሙኒየም የሚባል አለ፣ አንደኛ ሁለተኛ የሚባል አለ። እንደዛ ዋጋቸው ይለያል፣ በኤሌክትሪክ የሚሰሩ ምጣዶች ማለት ነው። እና ምርጥ እቃ ሁሉም ነገር አለ። እና እንዳሳያችሁ ተስፋ አደርጋለሁ። ሁሉም ነገር አለ፣ እንደምታዩት ሁሉም ነገር አለ። ብር ካላችሁ ይሄን በማብራት የሚሰራ ነው። ይሄን በማብራት የሚሰራ ስቶቭ። ታች ደግሞ የተለያየ ቅመማ ቅመም አንዳንድ ነገር ማስቀመጥ ትችላላችሁ። እንደምታዩት ስንት ነው ዋጋ? 3000 ብር 3000 ብር። ይሄ ሶስት አይን አለው እንደሚታወቅ፣ በማብራት ነው የሚሰራው። ይሄ ስንት ነው? ምድጃ 2500 ብር። ሶስት አይን አለው 2500 ብር። ማሻአላ ይሄ በማብራት ነው የሚሰራው። ይሄ በማብራት ነው የሚሰራው። ማሻአላ ላባችን ይሄው እንደሚታወቅ፣ ሁሉም ነገር በዚህ መልኩ አለ ለማለት አይደል ነው። እና ሌላ የፈለጋችሁ ነገር በኮሜንት ጠይቁኝ፣ እኔ እጠይቅላችኋለሁ ኢንሻአላ። እና እንደምታዩት ሁሉም አለ በያ ሁኔታው በየደረጃው በሚትፈልጉት መጠን በፈለጋችሁት እንትን በፈለጋችሁት ሙድ ሁሉም ነገር አለ ማለት ነው። ኤሌክትሪክ በማብራት የሚሰራው 3200 ነው አይደል? ይሄ ምጣዱ በእሳት በእንጨት የሚሰራው 1600 ነው መጨረሻው ማለት ነው። በሀላባ ከተማ 1600 ብር ነው ይሄ በእንጨት የሚሰራው ማለት ነው። እንደምታዩት ይሄ ሀላባ ቁሊቶ አስፋልት ይባላል።